ቁጥቲ ያሰን ከጀላ ገርባን ኢባዱ የሚለውን ፊልም ከወሴ ሪከርድ ተርጋቢ አብራም ሲሆን ያሉ አርጆ ቅጽል ስም ቼሪ ጾታ ወንድ ቁመት ሜትር ከ80 ትውልድ ቦታ ታሚል ናዶ እንዲያ እድሜ 30 ዓመት ራምቸረን ቴጃ ተሚያደንቃቸው ውስታሮች ከሴት ቺሪ ዲቪን ያደንቀታል ከወንድ አባቱ ቺሬንጂብንና ፖሊስ ባላጉንዳ የሚለው ፊልም ላለውን በበን ከሊያንን ነው አንተ ወደፊት ተናገር አንተ ማነ አንተን ማነ ይላከው መቼም የድሮ ሰዎች አንበሳን ለማደን ሲፈልጉ ፍየል ልካሉኛ ግን አንተ ለማደን ሲፈልገኛ ቡጃ ለከን በጣም ይገርም ጭንቅላት ነው ምንም አይገርም አንተ ግል ጭንቅላት ድንድን መቼም እባብን ወተት ብታጠጣ መናደፉ አይቀርም ቁራ እርግብን ለመምሰል ትጣጠራለች ግን ልትሆን አይችልም ፍየል ጋርባንሳ ፍለፊት ብትደግስ መታረዷ ዋጋ የላት።